በባለፈው ሳምንት እንግዲህ ታሪካዊ የዋና ጥንታዊቷን ከተማ ጎንደርን በደንብ አይተናት ነበር። ዛሬም እዛው ጎንደር ነው የምንገኘው። ጎንደርና ሃይማኖቶች ያላቸውን ቁርኝት በደንብ እናሳያችኋለን። አብራችሁን ቆዩ። ዛሬ ብዙም ከበደ አይደለም። እዛሽ ተራራ ጋር ነው የምንሄደው። ሜዳ ስለሆነ ዛሬ ከበደ። ጎንደር ነው ያለነው። ጎንደር ላይ ካልታዩት ቦታዎች፣ በእውነቱ ካልታዩ ቦታዎች ግን አጼ ፋሲል ነፍስህን ይማረው የተባለላቸው ድልድዮች ውስጥ ከሰባቱ ድልድዮች ውስጥ አንዱ እቺ ነች። ጎባጢት ድልድይ ትባላለች። በሷ ላይ እናልፋለን። አጼ ፋሲል በነገሱ ሰዓት ያው ወንዝ በጣም ብዙ ሰው እየወሰደ እየገደለ አስቸግሮ ነበርና በጊዜው ሰባት ድልድዮች እነዚህ በአባይ ላይም ጨምሮ እዛም አለ አንድ ድልድይ። እነዚህ ሰባት ድልድዮች አጠቃላይ ተሰርተዋል እዛን ጊዜና ህዝቡ በድልድዮቹ ላይ ሲያልፍ አጼ ፋሲል ነፍስህን ይማረው እያለ ነበር ያልፍ የነበረውና ይሄ የመጀመሪያው እንግዲህ የመጀመሪያው መዳረሻችን። ወደ ላይ ደግሞ ስንወጣ ሌሎች መዳረሻዎች አሉ። እውነት ያልታዩ ጎንደር ላይ ሊታዩ የሚገባቸው ቦታዎች አሉ። ትንሽ ኖርማል ነው ዛሬ ሜዳ ስለሆነ ከሩቁ ሲታይም ደስ ይላል። ደግሞ ሂደን እኛም ተሻግረን በደንብ እንየዋ ጎባቴትን እንያት። ክረምት ይሄ ጠቅላላ ነው የሚሞላው። አየሁ በዛም በኩል አለ በዚህም ያለው እንዳለ እየፈሰሰ ይሄ እንዳለ አጠቃላይ በጣም ትልቅ ወንዝ ነው የሚሆነው። ያስታውቃል ነገሩ ከዚህም ስታየው። ሰፋ አድርጎ ነው የሚመጣው። አሁን ስለደረቀ አያስታውቅም። የዚህ ጥቅም ግን ክረምት ላይ በጣም ብዙ ህዝብ ነው የጨረሰው በዘመኑ በጊዜው ማለት ነው። ለዛ ነው ዋናው ጉዳይ የዚህ ድልድይ መሰራት። ያ ሁሉ ውሃ የሚያልፍበት ቦታ ነው የነበረው። ያው በዚህም በዚያም በዚያም አስበው እንግዲህ ይህን ሁሉ ውሃ እያለፈበት ከዛ ነው በላይ በህዝቡ ይሄድ የነበረው። ማሰብ ያለብህ እንግዲህ ይህን ሁሉ ወሮት ሲሄድ እንዴት አድርገህ ታቋርጣለህ ወደዛ ለመሄድ? በጣም ትልቅ ወንዝ ነው። በጣም ብዙ ሰው እንትን ብሎ ነበር ወስዶ ነበርና ጎባጢት የተባለው ይመስለኛል። እንደዚህ ኩርብ እንደዚህ ወደ ላይ የሚመጣበት ነው። ግን በዚህ ሌቭል ቢሰራ ማለት ነው ውሃ በጣም ዋው ከፍ ያለ ነበር ማለት ነው። ኮበጣ እዛ ጋ ነው ማለት የሚገርመው። አሁንም ከአጼ ፋሲልና ከዚህ በፊትም ካየነው ከደንገዝ ቤተ መንግስትም ጋር ይገናኛል አሰራሩ። በድንጋይ ነው የተሰራው። የሁሉ ዘመን ራሱ መቆየቱ በቃ ተመሳሳይ አሰራር እንዳላቸው ለሚያሳይ ያ ነው ማለት ተመሳሳይ ነው። ማቴሪያሉ ምኑም ተመሳሳይ በኖራ እያደረጉ ነው የሰሩትና ዋናው ግን በስም ወይም ደግሞ ልክ ስትገባ ስለ እነዚህ ድልድዮች የሚያወራው ዋናው ስለ አባይ ላይ ስላለው ድልድይ ነው። እሱ ነበር ዋናው ህዝብን እየፈጀ የነበረው ሰዎች ሲያልፉ ይወስዳቸው የነበረው። እነዚህ ግን ያው የተረሱ ስለሆኑ እኛም ለማስታወስ ወደናል። ይሄ የአጼ ፋሲል ነፍሶትን ይማሩት ከሚባለው ድልድይ ውስጥ በዘመናቸው ካሰሩት ሰባቱ ድልድዮች ውስጥ አንዱ። ሌላ ግን ዴስቲኔሽን ስላለን ወደዛው ቦን እንጓዝ ይሻላል።
ይወላችሁ ይሄ የሁለት የጎንደር ላይ ያሉ ዋና ወንዞች የነሱ መገናኛ ነው። ይሄኛው ያንገረብ ወንዝ ይባላል። ያንገረብ ግድብም ይባላል ለላይ። ሰይ ጎንደርስ ውሃ የሚጠጣው ከዚህ ወንዝ ነው ማለት። ከዛ አልፎ ሲመጣ ነው ይሄኛው ወንዝ ወረታሽ የሚመጣው። ይሄኛው ደግሞ የቀሃ ወንዝ ይባላል። ቀሃ ወንዝ የጥምቀተ ባህሩ ልክ ጊዜው ሲደርስ ተከፍቶለት ወደ ውስጥ ድሬኔጁ ይገባና እዛ ከገባ በኋላ ነው ሰው ጥምቀተ ባህሩ ላይ የሚዋኝበት። በጣም ንጹህ ነው ይሄ ውሃ። ያው ሃይላንድ ሰዎች እየጣሉ ምናምን እንት ስላደረጉ ነው እንጂ ታሪካዊ ነው። ወዴት የሚገባ ይመስላል? የትኛው ይሄ ወንዝ አሁን እዚህ ጋር ሲደርስ መገጭ ይባላል። አዎ ሁለቱ አንድ ላይ የሚገናኙበት ማለት ነው። ከዛ በቅድሙ ድልድይ ላይ በስስር ነው የሚያልፈው። አዎ በጎባጢት። አዎ በዛ በኩል ያልፋል። ከዚያስ ከዛ ወደ አባይ ነው የሚሄድ። ወደ ጣና ይገባል። ጣና ጣና ይገባል። ከአንደኛው የጣና ገባር ነው የሚሆነው ሁለቱ ወንዞች። ለዛ ነው ይሄን ሁሉ መንገድ ያለፈዋቸው። ወደ ታሪካዊ ወንዝ እንምጣ ብዬ በዚህ በኩል አድርገን ነው ላይ ነው መዳረሻችን። ወደዛ ነው የምንሄድ። ጀግናችኋል። ዛሬ ጥሩ መንገር ነው የመጣነው። በስተመጨረሻም እንግዲህ ይሄን ታላቅ ቅርስ ለናይ ነው። ጎንደር ላይ ብዙ ሰው ይሄን ነገር አይገምትም አያውቅም። እና አሁን የምናየው እንግዲህ ከፊት ለፊታችሁ የሚታያችሁ መስጊድ ይታየኛል። አዎ ይሄ መስጊድ በጣም ታሪካዊ መስጊድ ነው። በ17ኛው መቶ ክፍለ ዘመን የተሰራ መስጊድ ነው። ያው ብሩክቲካ ሃይኪንግ መተሽ መቼስ ላንቺ አንድ ነገር ይችላል። ባለፈውም እንደዚህ ቤተክርስቲያን ጋር የኔ ጥፋት ነው አዝናለሁ። ከልሽ ከቤት ነው ይልሽ የመጣሁት እንዳታሰይ። እሺ ያው እንግዲህ መስጊድም ቤተክርስቲያንም ስኬድ ያው ሳጎር ልብስ ቀሚስ ይደረጋል። ግን ያው ከሃይኪንግ ስለመጣሽ አንቺ አንዴ አስፈቀደን እንደዚህ አይነት ነገር አይደረግም። ብዙ ቦታ ሲመጣ አሚስ ምናምን ፕሮፐርሊ መደረግ አለበት። ብቻ ግን ይሄን ታሪካዊ መስጊድ ማን ያንበብ በጻድቁ ዮሐንስ ዘመነ መንግስት በ1668 ዓመተ ምህረት እስላም ቤት አዲስ ዓለም ለሙስሊሞች መኖሪያ እንድትሆን በአዋጅ ከተወሰነ ጀምሮ ሲያገለግል የቆየው ጥንታዊ መስጊድ በዚህ ዘመናዊ መስጊድ ተተክቶ መስከረም 7/1999 ዓመተ ምህረት ተመርቋል። እንግዲህ ይሄን ሁሉ ታሪክ ወደ ኋላ መለስ ብለን ስናይ ይሄኛውን ተመልከቱት። ይሄኛው መሬት ድሮ የነበረበት መስጊድ ነው ማለት። ከዛ በኋላ ያው ሰዎች በጣም ብዙ ሰው እየሆነ ሲሄድ በዚህ ነበር ይሰገድ የነበረው። መጀመሪያ ታሪካዊ ቦታው እዚህ ላይ ነው ያረፈው። ከዛ ግን ሰው እየሰፋ ሲሄድ ነው ብዙ ተገለባብጧል። መጨረሻ ላይ በ99 ይሄ ተሰራ ማለት ነውና ወደ ታሪክ ወደ ኋላ መለስ ስንል ጻድቁ ዮሐንስ በጣም ጻድቅ ነበሩ። በጣም ከንጉስናቸው በላይ በጣም ይሄ ለቤተክርስቲያን እጅግ የቀረቡ ሰው ነበሩ። በጣም የቀረቡ ሰው ነበሩና የዛኔ ምን አደረጉሳቸው? እስላሙም የራሱ ቦታ ይኖረው ተብሎ ወደዚህ እስላም ጌ ወይም እስላም ቦታ ተባለ፣ ወይም አዲስ ዓለም የሚባለው ማለት ነው። በዛ በኩል ደግሞ ለአይሁዶቹ ወረቃ ነው የምትባል ቦታ አለች፣ እዛ ተሰጣቸው። አሁን አይሁድ ምድር አለበት ማለት ነው። እና እዚህ አካባቢ ላይ በጣም የሲራራ ንግድ ነበር፣ የሲራራ ማዕከል ነበረች። የዛኔ ንግዱ ይጧጧፍበት የነበረ ቦታ ነው። በተጨማሪ ደግሞ አብዛኛውን ሙስሊሞች ይሄ በንግድ ጉዳይ ትራቭል ያደርጋሉ ከቦታ ቦታ አለና ነጋድራስ ሆኖ ለሀገሪቱ ላይክ እንደ ውጭ ጉዳይ ሚኒስትር ሆኖ ያገለገሉ ናቸውና እና እንግዲህ እነዚህን ሁሉ ታሪኮች ስታስብ ነጋድራሶች እነዚህ የሲራራ ንግድ ይነገድ ሲራራ ንግድ በጣም ይነገድ ነበር። አስብ የውጭ ጉዳይ ሚኒስትር ማለት ናቸው እነሱ ከሀገር ሀገር እየዞሩ የኢትዮጵያን በውጭ ጉዳይ ያለውን ነገር ያሰፉታል ማለት ነው። ጊዜውን አስቡት እንግዲህ ከ350 ዓመት በላይ ነው የሚሆነው። ከ350 ዓመት በላይ ማለት አሁን አዲስ አበባ ላይ ያሉትን መስጊዶች ሰርተናል። ከዚህ በፊት ታሪክ የሚባሉትን መስጊዶች ከአንድ እስከ አምስት ያሉትን ቢያንስ ሰርተናል እና ከነዛ ሁሉ ይቀድማል ይሄኛው። አሁን አዲስ አበባ ላይ በፊት ነገስታቶቹ ምናምን እዛ ይቀመጡ ነበረ እና
ጻድቅ ዮሐንስ በጎንደር ከተማ ላይ እንግዲህ ይሄኛው ትልቁ መስጊድ ነው። የእስልምና እምነትና የጎንደር ሲጀምር እዚ ነው የመጀመሪያው ሆኑ በራሱ የሚያስገርምኩ በጣም አሁን ያለችው ቦታ ስንመለከታት በጣም ትንሽ ነው ልትታይን ይችላልስ ግን ታሪኳ በጣም ትልቅ ታሪክ ነው ያለውና የድሮ ነገስታቶች ምን ያክል ብልህ እንደሆኑና ለሌሎች ሃይማኖትም ለራሳቸው የሚያድርጉትን እኩል እንደሆነ የሚያሳይ ነውና ይሄን ቦታ ሰጥቷቸው እምነታቸውን አምልኮታቸውን እንዲያካሂዱ መፍቀድ በራሱ በዘመኑ ስታስበው ከ350 ዓመት በፊት ስታስበው በጣም ትልቅ ነገር ነው ንጉሱ ያደረጉት። ድሮ መስጊዱ የነበረችበት ቦታ እንደዚህ መቀመጡ በራሱ ደግሞ ሌላ የሚያሳየ ነገር አለ። እዚሁ መተ ታሪኩን አጣጣው ምክንያቱም ይሄኛውን መናየው ሲታይ ከረጅም መግዚ በፊት የተሰራው ይሄኛው እዚህ ቦታ ላይ ስለነበረ ይሄኛውም ታሪክ አለ መጥፋቱ የተሰራችበትን ቦታ ለታሪክ መቀመጧም በጣም ደስ የሚል ነገር ነው። ለጎንደር ከተማም ደግሞ ጥንታዊ እንደመሆኗም የስልጣኔ መጀመሪያ እንደመሆኗም ደግሞ ከተማዋም ላይ የሚመጡ ሰዎች ይሄንንም ደግሞ እንደ ቅርስ እንደ ታሪክ ማየት መቻል አለባቸው። በጣም ከረጅም ጊዜ በፊት የነበረ ነገር ስለሆነ የሃይማኖት ተከታይ ብቻ መሆን አይጠበቅብንም እዚህ ቦታ ላይ መጥቶ ታሪክን ለማየትና ለማወቅ ነው። የሚያስደስት ነገር ነው። እንግዲህ ኢትዮጵያ በጣም ብዙ ቅርሶች ያሏት ሀገርች እንደምታውቁት እንግዲህ ጎንደር ከተማ ላይ 300 ምናምን አመት ያስቆጠረ መስጊድ እንደ ቀልድ ኖሯል። ሌላ ሀገር ላይ ቢሆን አሁን አዲስ አበባ ነው ረዘመ ከተባለ በ1898 ነው ስታዝበው 115 አመት ነው። ይሄ በስንት አመት ይቀድመዋል? በ235 አመት አካባቢ ቀድሞታል ማለት ነውና እንዴው ነገሩን ስታስቡ ታሪካችን በደንብ ስላልታየ ነው ወደዚህ ዞር ስትሉ ይሄ እኮ ማለት እኮ የሻሊ ጎንደር ሀገር ነው። በጣም ምሁር ናቸው እሱንም ደግሞ ያው እንደምታቆት ነውና ያለው ነገር መስጂድ አለ ሰው አለ ሰውን ባህሉን ቅርሱን ጠብቆ ነው ያለው። ለሀገር የጠቀሙት ሁለት አለ ነጋድራሶች ነበሩ ውጭ ጉዳይ ሚኒስተር ማለት ነው። ንግዱ በራሱ ደግሞ በዛን በዘመኑ የሚያመጣው ነገር እኮ አለ። አሁን በዚህ ዘመን ላይ ሆነ አሁን ኢምፖርት ኤክስፖርት ነው አይደል ምንለው የዛኛውን ነገሮችን ታመጣለህ አንተ የሌለህን ፕሮዳክት እኔ ካለኝ ጋር እየተቀያየርክ በብዙ ነገር ነው የሲራራ ንግዱ ማለት ነው። ለምሳሌ አሞሌ ጫንጥተህ በሌላ ነገር ይዘት ይላል ወይ በብረት ቀይራ በዛ ሁሉ ነገር ውስጥ ግን ያው መልክቶችን መላላካላውን ከዚህ ከሌላ ሀገር የመጣው ነጋዴ መልክት ይዞ ወደዛኛው ሀገር ይሄዳል የዚህ ሀገሩ ነጋዴ ደግሞ ሌላ ነገርና ሀገር ሲመሰረት ስልጣኔ ሲጀምር ጎንደር ላይ እነዚህ ሁሉ ነገሮች የራሳቸው አስተዋጽኦ አላቸው። አዎ በጣም ደስ የሚለው ነገር ደግሞ ከዛም በላይ በቃ ከዛ አመት በፊት ይዘነው የመጣ ነው የራሳችን የሆነ ባህል አለን ከሃይማኖት ጋር እንደዚህ አንድ ላይ ተሳስሮ ተቻችሎ አብሮ የመኖሩን ነገር ቦታውም ምስክር ነው ለዛምና እሱም ደስ ይላል። እዚሁም ቦታ ላይ አሁንም ድረስ ሰዎች በፍቅር ሲኖሩ ነው ያለን እዚሁ አካባቢ ቤት ሰርተውና ይሄ የሚያሳየው በቃ ኢትዮጵያዊነት ባህላችን አንዱ ሃይማኖት ከሌላው ጋር እንደ አንድ ሆኖ የመኖር ነው ያንን ምስክር ነው እዚህ ቦታ ላይ ቆመ ስታየው ማለት ነው። ነገስታቶች በዚህች ከተማ ላይ ብዙ ነገሮች እንዳሳለፉ የስልጣኔም እንግዲህ ከዛጉዌና ከአክሱም ስልጣኔ ቀጥሎ ሶስተኛ ለሚቀመጠው የጎንደር ነውና በጣም ብዙ ነገሮችን አይተናል ደስ የሚል ጊዜም አሳልፈናልና ጎንደር ላይ ደግሞ ዛሬ ይሄን መመልከት ይችላል ማለት ነው። አሁን እንግዲህ ያው ከብዙ በጥቂቱ ነው የሰራ ነው ከዚህ በኋላ እንግዲህ የረጋገምን የማንሄድባቸው መዳረሻዎች ስለሌሉ በምንሄድባቸው መዳረሻዎች ሁሉ እንደዚህ መነገር ያለባቸው ታሪካዊ ነገሮችን እንደዚሁ ለማሳየት እንሞክራለን። ለጊዜው እንግዲህ የጎንደር ቆይታችን ይሄን ይመስል ነበር። የቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ።